የእንስሳት ሀብቱን ጥራትና መጠን ለማሳደግ በዝርያ ማሻሻያ ላይ እየሰራሁ ነው አለ የደብረ ብርሃን ዩኒቨርሲቲ። ዘርፉን ውጤታማ ለማድረግ ከአጋር አካላት ጋር በቅንጅት እየሰራሁ ነው ብሏል ዩኒቨርሲቲው። ገንዘብ ታደሰ ዝርዝር አላት። የደብረ ብርሃን ዩኒቨርሲቲ በሰሜን ሸዋ ዞንና ደብረ ብርሃን አካባቢ በግብርናው ዘርፍ ያሉ ሀብቶችን ለመለየት በ2010-11 ዓ.ም ጥናቶች አድርጓል። ጥናቱ እንደሚያሳየው በዞኑ ከፍተኛ የእንስሳት ሀብት መኖሩንና ካለው ሀብት አንጻር የአርሶ አደሩ ተጠቃሚነት እዚህ ግባ የሚባል አለመሆኑን ነው። ይህንን በመረዳት የደብረ ብርሃን ዩኒቨርሲቲ ማዕከል በማቋቋም በሰብል ልማት፣ የእንስሳት ዝርያ ማሻሻልና የመኖ አቅርቦት ላይ በስፋት እየሰሩ እንደሚገኙ የዩኒቨርሲቲው እንስሳት ሀብት ምርምርና ስርጸት ዳይሬክተር ዶክተር ዮሐንስ ሙሉነት የእንስሳት ሀብቱን ጥራትና መጠን ለማሻሻል የተለያዩ ተግባራትን እያከናወኑ እንደሚገኙም ነው የተናገሩት። የመጀመሪያው የወተት ላሞች ዝርያ ማሻሻያ ስራ ነው። ሁለተኛው የመንዝ በግ ማህበረሰብ አቀፍ የመንዝ በግ ዝርያ ማሻሻያ ስራ ነው። በሶስተኛ ደረጃ እነዚህን ሀብት ስናባዛ ወይም ስናሻሽል ጎን ለጎን ደግሞ መኖ ያስፈልጋልና የመኖ ስራ እየሰራን ያለ ነው። እንደ ደብረ ብርሃን ዩኒቨርሲቲ ከኢትዮጵያ እንስሳት ልማት ኢንስቲትዩት ወይም ኤልዲአይ የሚባለውና የአርሲ ዩኒቨርሲቲ ጋር በመተባበር ከውጭ የኮሪያ ፍሪዣን ሰመን የሚባል የወንድ አባላዝር አስመጥተዋል። እነሱ ካስመጡት መካከል እኛ የተወሰነ ቁጥር ወስደናል። በአጠቃላይ በሁለቱ ዓመት ውስጥ 1550 አካባቢ የኮሪያ ፍሪዣን ሰመን ወይም የወንድ አባላዝር በወተት ምርታቸው የተሻለ ነው። በዝቅተኛ 35 ሊትር የሚሰጡ ናቸው። ያንን ከኛ አካባቢ ላሞች ጋር በማዳቀል የወተት ምርቱን መጨመር ስራ ነው የምንሰራው። በዝርያ ማሻሻል ተግባሩ በ2015-16 በጀት ዓመት 998 ላሞችን ማዳቀል መቻሉን የገለጹልን ዶክተር ዮሐንስ በ2016 ዓ.ም እስከ ሚያዝያ ባሉት ወራት 94 ጥጆች መወለዳቸውንም ገልጸዋል። 2015 ላይ 750 የወንድ አባላዘር የኮሪያ ፍሬዣን ተጠቅመን 586 ላሞችን አዳቅለናል። ያማት 488 አርሶ አደሮችን በዚህ ተጠቃሚ አድርገናል ማለት ነው። ይህን አድርገን መረጃው የተሰበሰበው ወደ 294 አካባቢ ጥጆች ተወልደዋል ማለት ነው። ከዛ ውስጥ 50-50 ሴትም ወንድም ጥጃ ተገኝቷል ማለት ነው። ሴቶቹ ያቀጥታ ወደ እርባታ የሚሆን ወንዶቹ ደግሞ ሌሎቹ ላሞችን ለማዳቀያ ያገለግላሉ ማለት ነው። 2016 ደግሞ እስካሁን ላይ 412 አካባቢ ላሞችን አዳቅለናል። እንደ ገበሬ ደግሞ 384 አካባቢ አርሶ አደር ይህን አገልግሎት አግኝቷል ማለት ነው። በቀሪ ደግሞ የቀሩትን አባላዘሮች እናሰራጭና ኦልሬዲ ተሰራይቷል። አገልግሎቱን መረጃ እየሰበሰብን ያለበት ሁኔታ ነው። እስካሁን ላይ ባለን 2016 ላይ 94 ጥጆች ተወልዷል። የእንስሳት ሀብቱን ለማሳደግ በሚከናወኑ ተግባራት ውስጥ ከሚመለከታቸው አጋር አካላት ጋር በጋራ እየሰሩ መሆናቸውም ለዚህ ውጤት እንዳበቃቸው ይናገራሉ። ይሄ አሁን አራት ወረዳዎች ሲመረጡ ዞኑ አለበት፣ የራሱ ድርሻ አለው ማለት ነው። ዞኑ ድርሻው ምንድን ነው? እኛ አባላዘሩን ስናመጣ የጤና ስራውን እና የማዳቀል ስራውን የዞኑ ባለሙያዎች ናቸው የሚሰሩት። እኛ የምክር አገልግሎት፣ የስልጠና አገልግሎት እንሰጣቸዋለን ማለት ነው። ለምሳሌ ለአዳቃይ ባለሙያዎች እስካሁን 3 ጊዜ ሪፍሬሽመንት ትሬኒንግ ወይም የማነቃቂያ ስልጠናዎች ሰጥተናል ማለት ነው። ስለዚህ እኛ አባላዘር ስናመጣ የማዳቀሉን ስራ ግን የሚሰራው ማን ማለት ነው? የዞኑ ባለሙያዎች ናቸው፣ የወረዳው ባለሙያዎች ናቸው። ስለዚህ ቅንጅቱ ምንድነው ማለት ነው? የተሳሰረ ነው ማለት ነው። በወተት ልማት ዘርፍ በደብረ ብርሃን ከተማ በባሶና ወረና አንጎለላና ጠራ ጣርማበር ወረዳ እየተሰራባቸው የሚገኙ አካባቢዎች ሲሆኑ የመንዝ በግ በመንዝ ቀጠናና በሰላ ድንጋይ ወረዳ እንዲሁም የጅሩ ሰንጋ በስፋት እየተሰሩባቸው የሚገኙ የእንስሳት ሀብቶች መሆናቸውም ተገልጿል።